ሰላም ሰላም ለእስተልን እንደራላችሁ ክብራትና ክብራን ይህ የእንግዳ ሰዓት ፕሮግራማችን ነው። በጊዜው ትምህርት ቤት ምስራት የሚዘጋጀው ሳምንታዊ ፕሮግራማችን ነው። በዛሬው ቆይታችን አንድ ለየት ያለ እንግዳ ጋብዘናል። ዶክተር ፈቃደ አጓር ይባላሉ። ለየ ቀዶ ህክምና የልብ ቀዶ ህክምና ባለሙያ ናቸው። እጅግ በጣም ይነገርላቸው የሚገባ ሰፊ ታሪክና የስኬት ሚስጥር አላቸው። ወደዚህ ጋብዘናቸዋል። በትምህርት ቤቱ መካከል ደግሞ አቶ ሙሳ ቱጂ አቀባበል ያደርጉላቸዋል። እሱን ትከታተላላችሁ። ተመልሰን እንገናኛለን። ይህ በጊብሰን ማህበራዊ ሚዲያ ዘንድ ተዘጋጅቶ የሚቀርብላችሁ ልዩ የእንግዳ ሰዓታችን ነው። እንግዳችን ስቱዲዮ ደርሰዋል። ቀደም ሲል እንግዲህ በትምህርት ቤቱ ኃላፊ አቀባበል ተደርጎላቸዋል። የዛሬ እንግዳችን ቀደም ሲል እንዳስተዋወቅኳችሁ ዶክተር ፈቀደ አጓር ይባላሉ። ልዩ የልብ ቀዶ ህክምና ባለሙያ ናቸው። ትልቅ ሊነገርላቸው የሚገባ የስኬት ሚስጥር አላቸው። እኛም ይህን ያወቁን ዘንድ ወደን ወደ ስቱዲዮ ጋብዘናቸዋል። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆይ የምጋብዛችሁ የፕሮግራሙ ዋና አዘጋጅና አቅራቢ በእምነት ዘነበ ነኝ። ዶክተር ጥሪያችን አክብረው እዚህ ስቱዲዮ ድረስ በመገኘቱ ከልብ ከልብ አድርጌ አመሰግናለሁ። እኔም በጣም አመሰግናለሁ የፕሮግራማችሁ ልዩ እንግዳ ስላደረጋችሁ ደስ ብሎኛል። መልካም። ጥያቄያችን ለመጀመሪያ ያክል ዶክተር ፈቀደ ከልጅነት ጊዜው ጀምሮ አሁን እስካሉበት ደረጃ ድረስ ያለ የትምህርት ህይወቶት ምን ይመስላል? ከዚህም ጀምር እንግዲህ ያው እኔ ተወልጄ ያደኩት እዚሁ አዲስ አበባ ከተማ ነው። ልዩ ስሙ መሳለሚያ አካባቢ የሚባለው ቦታ ነው። እንደነ ማርዳና እንደነ አማን ምንም እንኳን በኬጂ ውስጥ ባልማርም በወቅቱ ቄስ ትምህርት ቤት በነበረበት ጊዜ የቄስ ትምህርት ቤት ተከታትዬ ነው ወደ አንደኛ ክፍል የገባሁት። ከዛም የኤሌመንታሪ ወይም ከአንደኛ እስከ ስምንተኛ ክፍል የነበረው የትምህርት ቤት ቆይታዬ በሰላም በር አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ነው የተማሩት። ምናልባት የፈጥኖ ደራሽ ወይም ደግሞ የኔልሰን ማንዴላ የሰለጠኑበት የፖሊስ ካምፕ አጠገብ የሚገኝ የኤሌመንታሪ ትምህርት ቤት ነው። በወቅቱ ትምህርት በጣም ጎበዝ ስለነበርኩ አንድ አመት ደብር ነበረኝ። ስለዚህ በስምንት አመት ሳይሆን ሰባት አመት ነው ኤሌመንታሪ የጨረስኩት። በትምህርቴ በጣም ጠንካራ ነበርኩ። ስድስተኛ ክፍልም ስምንተኛ ክፍልም ላይ የሚሰጡት የሀገር አቀፍ ትልልቅ ፈተናዎች ላይ ከፍተኛ ውጤት ያመጣሁት። በመቀጠልም አዲስ አበባ ከተማ ውስጥ ስምንተኛ ክፍል ላይ የጠቅላላው የአዲስ አበባ ከተማ ሁለተኛ ተሸላሚ ነበርኩኝ የስምንተኛ ክፍል ተማሪ ሆኜ። በኋላም ያው ሚኒስትሪ ውጤቴ ከፍተኛ ስለነበር ምንም እንኳን የምመደበው በኮልፌ አጠቃላይ ሁለተኛ ኮንፈረንስ ደረጃ ትምህርት ቤት የነበረ ቢሆንም በወቅቱ የአዲስ ከተማ ትምህርት ቤት ከፍተኛ ውጤት ያላቸውን ተማሪዎች በድብቅ ወይም በሚስጥር ይቀበል ስለነበር እኔም የዛ እድል ተጠቃሚ ሆኜ አዲስ ከተማ ትምህርት ቤት ከዘጠነኛ ክፍል እስከ 12ኛ ክፍል ትምህርት ተከታትያለሁ። አዲስ ከተማ ትምህርት ቤት ውስጥ ከ1987 እስከ 90 እጅግ በጣም ከፍተኛ ውጤት የነበረኝ እና ሁሉንም አመት ከኦል ሴክሽን አንደኛ ነበረ የምወጣው። በመቀጠልም የ12ኛ ክፍል የመልቀቂያ ፈተናዬን ያው 4 ነጥብ እና ሁሉንም ትምህርቶች ይሄ በማግኘት የህክምና ትምህርተኛ መከታተል የሚያስችለኝ ውጤት አግኝቼ ኮሌጅ ገብቻለሁ። የህክምና ትምህርቴን የተከታተልኩት በጎንደር ህክምና ሳይንስ ኮሌጅ ነው። በጎንደር ህክምና ሳይንስ ኮሌጅ በጥሩ ውጤት ህክምና ትምህርቴን ጨርሻለሁ። ከዛ በመቀጠል እንግዲህ በ1997 ወደ ህክምና ሙያ ገብቻለሁ። የሰባት አመት ህክምና ትምህርቴን ጨርሼ ከዛ በኋላ በተለያዩ የሀገሪቱ ክፍሎች አገልግያለሁ። 4 አመት አካባቢ ካገለገልኩ በኋላ
እንደገና የቀዶ ጥገና ትምህርት ለመማር አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የቀዶ ጥገና ትምህርት ተከታትያለሁ ለአራት አመት። በጥቁር አንበሳ ውስጥም የአራት አመት የቀዶ ጥገና ትምህርት ከተከታተልኩ በኋላ አንድ አመት በደምቢ ዶሎ አጠቃላይ ሆስፒታል ውስጥ ብቸኛ አጠቃላይ ቀዶ ጥገና ሆኜ በ800,000 ህዝብ አካባቢ ብቸኛ ሰርጅኖ የሚሰር ባርክ ያለው። ከዚያም ያው የአስተማሪኝ ሐዋሳ ዩኒቨርሲቲ ስለነበር የግድ ወደ ሐዋሳ ዩኒቨርሲቲ መመለስ ነበረብኝ እና ሐዋሳ ዩኒቨርሲቲ ውስጥ አንድ አመት ከቆየ በኋላ በአጠቃላይ ቀዶ ጥገናነት ይሄ የልብ ቀዶ ጥገና የትምህርት አግኝቼ ወደ አዲስ አበባ ተመለስኩ። የልብ ማዕከል በኢትዮጵያ ለአንድ አመት ከያገለገልኩ ወይም ከተማርኩ በኋላ ቀሪውን 3 አመት ደግሞ የልብ ቀዶ ጥገና ትምህርቴን ህንድ ሀገር ባንግሎር የሚባል የህንድ 3ኛው ትልቁ ከተማ ውስጥ የልብ ቀዶ ጥገና ትምህርቴን ተከታትዬ ጨርሻለሁ። በዚህ መሰረት እንግዲህ ላለፉት 4 አመት ዘንድሮ 5ኛ አመቴ ነው በሀገሬ የልብ ቀዶ ጥገና በሰፊው እንዲስፋፋ ጥረት እያደረኩ ነው። አቅሜና እውቀቴ የፈቀደው የልብ ቀዶ ጥገና በሁሉም መስክ እንዲደረስ ጥረት እያደረኩ ነው። እነሰማችሁት ነው ክብሯትና ክብሯን ከጎንደር ሕክምና ሳይንስ ኮሌጅ ጀምሮ አዲስ አበባ ዩኒቨርሲቲ ደግሞ ሀገረ ህንድ ላይ ደግሞ የዘለቀ ሰፊ ትምህርት ህይወት ነው። በዚህ ውስጥ እንግዲህ ያሉት ስኬቶች ብዙዎችን ያስተምራል ብዬ ስላሰብኩ የመጀመሪያ ጥያቄ ያደረግኩት እጅግ በጣም ደስ ይላሉ ዶክተር። እስኪ የልብ ህመም ሐኪም እንደመሆኑ መጠን የልብ ህመም መንስኤ ምንድን ነው? መፍትሄውስ ምንድን ነው? እንግዲህ የልብ ህመም በደም ሳሳው እንዲሁ ዝም ብሎ በሁለት መንገድ ይከሰታል ማለት ይቻላል። አንደኛ በተፈጥሮ ስንወለድ ጀምሮ የምናገኘው፣ ሁለተኛ ደግሞ በተፈጥሮ ሳይሆን በምንኖርበት ጊዜ በአኗኗር ዘይቤያችን ሊሆን ይችላል፣ በኢንፌክሽን ሊሆን ይችላል፣ አንዳንዴም ከቤተሰብ በወረስናቸው ጀኔቲክ ፋክተሮች ከአኗኗር ዘይቤያችን ጋር ተዳምሮ መልቲፋክቶሪያል በምንለው መንገድ እድሜያችን ሲገባ የምናገኛቸው በሽታዎች ናቸው። በአጠቃላይ አኳያርድ እና ኮንጀኒታል ብለን ልንከፍለው እንችላለን። በተፈጥሮ የምናገኛቸው ስንል ብዙ አይነት አሉ። የልብ ግድግዳዎች ክፍተት ሊሆን ይችላል፣ ጥበት ሊሆን ይችላል። በምንወለድባቸው ጊዜ ሊጠቁ ሲገባቸው መጥፋት ሳይችሉ የቀሩ እና በኋላ ላይ ችግር የሚፈጥሩ ሊሆን ይችላሉ። አላስፈላጊ የሆኑ ግንኙነቶች አንዱን የልብ ክፍል ከሌላው ወይም ትልልቅ የደም ቧንቧዎችን ከልብ ክፍሎች ጋር የሚያገናኙ አላስፈላጊ ግንኙነቶች በአጠቃላይ በተፈጥሮ ሊከሰቱ የሚችሉ ናቸው። እነዚህም ብዙ አይነት ከቀላል እስከ እጅግ በጣም የተወሳሰቡ አፈጣጠሮች ሊሆኑ ይችላሉ። አኳየርድ ደግሞ የምንላቸው በዋነኝነት ልናወራላቸው የሚገቡ ሁለት ትልልቅ ቁም ነገሮች አሉ። አንደኛው የልብ ህመም በተለይ በድሃ ሀገር ውስጥ በሰብሳራን አፍሪካን ካንትሪስ በአጠቃላይ እኛን ጨምሮ ሩቅ ምስራቅ ሳውዝ አሜሪካንስ ያለን አህጉሮች ላይ የሚከሰት አንድ አስቸጋሪ በሽታ አለ። ይህ ከቶንሲል ጋር ተያይዞ የሚመጣ ወይም ሪማቲክ አርትሪዝ የምንለው በተደጋጋሚ በቶንሲል ላይ የሚከሰት ስትሬፕስ ኢንፌክሽንስ የሚያጋልጥ የልብ በሮች ላይ ችግር የሚፈጥር በሽታ ነው። እውነቱን ለመናገር ይሄ የኛ ዋነኛው እና ትልቁ ችግራችን ነው። እጅግ በጣም ብዙ ከመሆኑ ባሻገር እና ወጣቶችን በአጭር ከማስቀረቱን ባሻገር ለሀገር ለቤተሰብ ትልቅ ጫና የሚያደርግ ቤተሰብ ስራ እንዳይሰራ የሚያደርግ ታካሚውም ትምህርት ቤት እንዳይሄድ እና ልማታዊ ዜጋ እንዳይሆን የሚያደርግ በመቀጠልም ለሀገርም በሆስፒታሉ ደረጃ ትልቅ በርደን ጫና የሚሆን ወደ ስትሮክ፣ አምፒቴሽን እና የመሳሰሉት ኮንጀስቲቭ ሃርት ፌለር የምንለው ልብ ወድቆ በሆስፒታል ውስጥ ብዙ ሰዎች በዚህ ምክንያት ለረጅም ጊዜ የሀገር ሀብትና ንብረት የሚያልቅበት ብዙ የሀገር ጫና የሚያስከስት በሽታ ነው። ስለዚህ ይሄ በተደጋጋሚ ቶንሲል ላይ በሚከሰት ኢንፌክሽን የሚከሰተው የልብ ህመም አንደኛው እና ዋነኛው አኳየርድ ችግር ነው።
መፍቴው ደግሞ ቶንሲል ሰዎች በሚታመሙበት ጊዜ ሳይዘገይ በዘመናዊ ሕክምና መድኃኒት በመውሰድ ገና በእንጭጩ መግጨት ሲቻል በመዘናጋት ምክንያት ቶንሲል በተደጋጋሚ በመከሰቱ ሰዎች የልብ በራቸው ይጎዳል። ከዛ በኋላ ላላስፈላጊ እጅግ በጣም ህይወትን አደጋ ላይ የሚጥል ከባድ ሁኔታ ላይ ይጋለጣል። ከዚህ በመቀጠል አኳያርድ ብለን ወይም በአኗኗር ዘይቤያችን የምናገኛቸው በሽታዎች ከሚባሉት ዋነኛው እና ትልቁ እነዚህ ከእድሜ መግፋት ጋር ተያይዞ የደም ግፊትና ስኳር በሚመጡበት ጊዜ ልባችን ላይ የሚያሳድሩት ጫና እና በዋነኝነት ግፊትን ሆነ ስኳር በመጨረሻ ላይ ጫናው ልብ ላይ በዋነኝነት ትልቁ ጫና የሚያሳድሩት የልብ የደም ቧንቧዎችን ማጥበብ ልብን በተገቢ መንገድ ጡንቻው እንዳይሰራ ማድረግ ስለሚያደርጉ እነዚህ የስኳርና የደም ግፊት በዋነኝነት የአኗኗር ዘይቤያችንን ተከትሎ የሚከሰቱ በሽታዎች ናቸው። የአኗኗር ዘይቤ ስንል የአመጋገብ ባህሪያችን፣ የስራ ባህሪያችን፣ የስፖርታዊ እንቅስቃሴያችን፣ አጠቃላይ እነዚህን የምንይዝበት መንገድ ለእነዚህ በሽታዎች ተጋላጭነት ትልቅ ቦታ አለ። ከሁሉም በላይ የአመጋገብ ዘይቤያችን ትልቅ ቦታ ይዛል እና እንግዲህ መከላከል የሚቻለው ምክንያቱም እስከተቀሰን ድረስ ዋነኛው ነገር የአኗኗር ዘይቤያችን ላይ አመጋገባችን ላይ ጤናማ ምግቦችን ለመመገብ መሞከርና በመቀጠል ደግሞ እንቅስቃሴ ያለበት የህይወት ዘይቤ መከተል። መኪና በመንዳት ቀን ሙሉ ልንውል እንችላለን፣ ቢሮ ውስጥ ተቀምጠን ልንውል እንችላለን፣ ግን በመጨረሻ ሰዓት ግን የሰውነት እንቅስቃሴ ያስፈልጋል እና እነዚህ ሁለቱ በጣም ትልቅ ቁም ነገሮች ናቸው። ከእነዚህ በሽታ ሊከላከሉ የሚችሉ ናቸው ማለት ነው። ይህን ያህል ካልኩ ስለ ልብ በሽታ በቂ ይመስለኛል። በጣም ጥሩ፣ በጣም ጥሩ ጥሩ ገለጻ የሰጡት ዶክተር። እንግዲህ እስካሁን ከ300 በላይ የልብ ቀዶ ጥገናዎችን በማድረግ ለሀገራችን የልብ ታካሚዎች ትልቅ ተስፋ መሆን ችለዋል ዶክተር። እንደውም ስለ እርስዎ ማህበራዊ ትስስር ገጽ ላይ መረጃዎችን ሳፈላልግ አንድ ያገኘው ጽሁፍ አለ፣ እርስዎ ያጋሩት። እንዲህ ይላል፦ በትላንትና ዕለት በሀገራችን የ90 ዓመት የእድሜ ባለጸጋ የተዘጉ የደም ቧንቧዎች ላይ የተሳካ ቀዶ ጥገና በአገር በቀል ልጆቿ ተካሂዷል። ታካሚ በኢትዮጵያ ውስጥ በ90 ዓመት የልብ ቀዶ ሕክምና የተካሄደላቸው የእድሜ ባለ ሪከርድ ሆነዋል ይላል የእርሶ ጽሁፍ። እስኪ የነበረው ሁነትና በወቅቱ በእርሶም ላይ እንዲሁም በሙያ አጋሮቹ ላይ የፈጠረው ልዩ ስሜት ምን እንደነበር ያስታውሱ። እንግዲህ ብዙ ጊዜ ቀዶ ጥገና ሲሰራ እድሜ ታሳቢ ይደረጋል። አንዳንዴ ደግሞ መጽሐፋችን ኤጅ ኢዝ ጀስት ነምበር ይላልና ያንን ያረጋገጥንበት ስራ ኤጅ ኢዝ ጀስት ነምበር እና አንዳንዴ ሰዎች እኮ 50 ዓመት መሆናቸው አሰራራቸው ወይም አኗኗራቸው ዝቅተኛ ሊሆን ይችላል። እንደዚህ ደግሞ አንዳንዴ 80 ዓመት ሆኖ 75 ዓመት ሆኖ 85 ዓመት ሆኖ 90 ዓመት ሆኖ ደግሞ ጥሩ አቋም ያላቸው ወይም ደግሞ እኛ በምናያቸው የኩላሊት፣ የጉበት፣ የሳምባ የተለያዩ ደም ምርመራዎች አሰራሩ ላይ ጥሩ ውጤቶችን እስካገኘን ድረስ ቁጥሩን መፍራት የለብንም የሚለውን አባባል የማሳየንበት ስራ። ከሁሉም ባሻገር ግን እድሜያቸው 90 መሆኑ ብቻ ሳይሆን የልብ ቀዶ ጥገና ነው ያደረጉት። ሌላ ቀላል ኦፕሬሽን አይደለም የሰራ ነው፣ የልብ ቀዶ ጥገና ነው የሰራ ነው። ከልብ ቀዶ ጥገናም ደግሞ ትልቁ የሚባለውን ካቤጅ የምንለውን ወይም ኮሮናሪ አርተሪ ባይፓስ ግራፍት የሚለውን ሁለት የደም ቧንቧዎችን የመክፈት ሂደት ሰርጀሪ የሰራ ነው እና እድሜያቸው ትልቅ መሆኑ እንዳለ ሆኖ 90 የሰራ ነው ኦፕሬሽን የልብ ቀዶ ጥገና ነው፣ ካቤጅ ነው። ያ በታሪክ እንዲሰፈር የሚያደርገው ነው እና እኚህ የሮይተርስ ጋዜጠኛ ለ40 ምናምን ዓመት በሮይተርስ ጋዜጠኝነት ሲሰሩ የነበሩ የትኛውም ሀገር ቪዛ ያላጡ በገንዘብ እንዲሆን ማንኛውንም ነገር ማድረግ የሚችሉ ትልቅ አንጋፋ የሀገር ባለውለታና ባለሙያ ናቸው። እኔ ሊገባኝ በማይችል መንገድ
እምነታቸው ጥለው በእኔ እጅ ለመሰራት ፈቃደኛ መሆናቸው በራሱ ትልቅ ግርምት የሚፈጥር ነገር ነው። ለዛም ነው በመጽሐፌም ላይ እንደ አንድ ታሪክ ተካተው በልብ ጠቃሚ ማስታወሻ ላይ ተካተቱትና የሆነ ሆኖ እኚህ የዘጠና ዓመት የእድሜ ባለጸጋ ዛሬ 91 ከምናምን ሆነው በመጽሐፍ ምርቃቴም ላይ ተገኝተዋል። አሁንም ድረስ ስለ እኔ በሰሙ ቁጥር ስለ ራሳቸው እንደሰሙ ሆኖ ነው የሚደውሉልኝ እና በውጤቱ ሁላችንም በዚህ ሙያ ላይ የተሰማራን እና የተሳተፍን ሰዎች ከትልቅ ኩራትና ደስታ ነው የተሰማን። ሁልጊዜም በሙያውና በህይወት እስካለን ድረስ የምናስታውሰው ትልቅ ውጤታችን ነው። ትልቅ ለአእምሮ እረፍት የሚሰጥ አስደሳች እና አኩሪ ተግባር ነው ማለት ይቻላል። ዶክተር፣ በሀገር አሜሪካ የ2021 የራይዚንግ ስታር አዋርድ አሸናፊ ሆነዋል እና እንዴት ነበር እስኪ የሽልማት ስነስርዓቱ? እንግዲህ ሽልማቱ ከአንድ ሁለት ወር ቀደም ብሎ እንደዚህ ለ2021 ራይዚንግ ስታር አዋርድ ኖሚኒ ይሆናል እና ስላንተ ጥቆማ ተደርጓል። ፋይዘር ካምፓኒ ውስጥ የሚሰሩት ፕሮፌሰር ደምስ ይመስሉኛል እኔን የጠቆሙት እና እዛው አሜሪካ ሀገር ነው ሁሉም ነገር ያለው እና ግሎባል ኢትዮጵያን ዲያስፖራ ናቸው። በጠቅላላ ዓለም ላይ ያሉ ዲያስፖራ የሚያካሄዱት ነው ይመስለኛል። ድርጅቱ የተቋቋመው በ1999 ነው። 22 ዓመት 23 ዓመት ሆኖታል። ሽልማቱም ለ13ኛ ጊዜ ነው የተካሄደው እና ሲቪህን እስኪ ላክልናሉ ይልኬ ነበር። ከዛው ይመስለኛል ከሽልማቱ ዋን ዊክ ቀደም ብሎ ነው በኦፊሻሊ የድርጅቱ መስራች የሆኑት በአሜሪካ ሀገር ትልቅ የነርቭ ሐኪም ናቸው ዶክተር ናውባ ማሪ ይባላሉ። የዚህ የፒቱፒ ወይም ፒፕል ቱ ፒፕል ግሎባል ዳያስፖራ ኮሚኒቲስ ፕሬዚዳንትና መስራች የሆኑት ደውለው ኮንግራቹሌሽንስ የ2021 የራይዚንግ ስታር አዋርድ ተሸላሚ አንተ ሆነሃል። በዚህ ምክንያት ከቻልክ በአካል ካልቻልክ ግን ሃይብሪድ ፕሮግራም ስለሆነ በአካል እንደሚገኙ በአካል ባልተገኙ ደግሞ በዌቢናር በዙም ሚቲንግ ያው ባለበት ቦታ ሆነ መቀበል ትችላለህ ተባል። እንግዲህ ይህን ሽልማት ከዚህ በፊት ከተቀበሉ ትልልቅ ሰዎች አንጻር ለእኔ ትልቅ ኩራት ነው። በሀገሪቱ ውስጥ ትልቅ ተጽዕኖ ላበረከቱ እና በተለይ በእድሜም በሁሉም ነገር የገፉ ሰዎች ናቸው ይህን ያገኙት እና ይህንን ሽልማት እንደኔ አይነት ወጣት ገና በተለይ እንደዚህ አይነት አዲስ ኤሪያን ደፍሮ ለገባ ሰው በመስጠቱ ደስ ብሎናል። ሽልማቱ ለእኔ ብቻ ሳይሆን በአጠቃላይ ለልብ ቀዶ ጥገና ቡድኑ የተሰጠ ሽልማት አድርጌ ነው የማስበው። በመቀጠልም ሰዎች የሚሸለሙት በአስተዳደር ቦታ ላይ ያሉ ብቻ እንዳልሆኑ እና በኃላፊነት ቦታ ላይ ያሉ ብቻ እንዳልሆኑ አሳይተዋል። ምክንያቱም ከዚህ በፊት ሁሉ የሚሸለሙት እንደዚህ በትልልቅ ፖዚሽን እና በኃላፊነት ቦታ ላይ ያሉ የወንበር ሰዎችን ነበር በብዛት የሚያዘወትሩት። ዛሬ ደግሞ ከታካሚ ጋር ኑሯቸውን ያረጉ በኦፕራሲዮን ክፍል ውስጥ እድሜያቸውን በሙሉ የሚያሳለፉ ሰዎችን አስበው አይተው ይህንን እይታቸው ተደንቀናል፣ አድንቀናቸዋል እራሱን ለመናገር እና እኛን አይተውን ይህንን አዲስ የልብ ቀዶ ጥገና ኤሪያ ደፍረን ከገባንበት ጊዜ ጀምሮ የተመዘገቡትን ድሎች አይተው እንግዲህ በዚህ በልብ ቀዶ ጥገና ቡድን ስም ለእኔ በመስጠታቸው ደስ ብሎናል። እንዳልኩ ወደ አሜሪካ በዛች ጥቂት ቀን ውስጥ መሄድ ስለመቻል ባለሁበት ቦታ ሆኜ በዙም ሚቲንግ ሽልማቱ ተካሂዷል። እኔም በወቅቱ የተሰማኝ ንግግር እንዳረግ ያው ባለሁበት ቦታ ሆኜ የተሰማኝን ስሜት አቅርቤያለሁ። በዚሁ አጋጣሚ ለፒቱፒ እና እኔ ላጁኝ ለፋይዘር ካምፓኒ ዲፑቲ ፕሬዚዳንት ይመስሉኛል ቦስተን ይመስለኛል እና አይተውኝ ፕሮፌሰር ደምስ ይባላሉ ለዚህ ትልቅ ፕሬስቲጅስ አዋርድ አጭተውን ተሸላሚ በመሆኔ ላመሰግናቸው እወዳለሁ። ለእኔም ትልቅ ሲቪ ነው
I'm going to go to the hospital. I'm going to go to the hospital.
ግብ ለሚደርሱ ታዳጊዎች ተስፋ እንዳይቆርጡ ፈተናዎች ሲመጡ ፈተናውን ግን በሌላ ፈተና በመቆጣት እንግዲህ ፈተናን በዚህ መንገድ ማለፍም እንደሚቻል ለማሳየት ነው የሞከርኩት። በሶስተኛ ደረጃ ታሪክ ነው። ይሄ ትልቅ ታሪክ ነው። የልብ ቀዶ ጥገና በውጭ ዜጋ ብቻ የሚሰራ ሚሽን ቤዝድ የሆነ ወይም ደግሞ ቮሉንተሪ ቤዝድ የሆነ አክቲቪቲ ነበር። በኋላ ግን እንዴት ወደ አገር በቀል እንደተሸጋገረ እና ያንንም መጀመር ብቻ ሳይሆን ትልልቅ የሚባሉ የልብ ቀዶ ጥገናዎች እንዴት ለመጀመሪያ ጊዜ እንደተደፈሩ በታሪክ መልክ ያቀርባል። በታሪክ መልክ ብቻ ሳይሆን በልብ ወለድነት መልክ መጽሐፉን ስታነቡ በዛ ቀዶ ጥገና ዙሪያ ላይ ዓለም ያለችበትን ሁኔታ እውቀት ለማስጨበጥ ሞክሯል። ስለዚህ በአጠቃላይ ይህ መጽሐፍ ወላጆች የሚያተርፉበት፣ ልጆች የሚያተርፉበት በየትኛውም ያዘርፍ ሕክምና ብቻ ላይ ሳይሆን በሁሉም ሙያ ላይ ያሉ ማንኛውም ሰዎች ይህ መጽሐፍ ሲያነቡ ይወያዩበታል፣ ይነጋገሩበታል፣ ያተርፉበታል ብዬ አምናለሁ። በዚህ መጽሐፍ እንደውም መጨረሻ ላይ አንድ የሰጠውን ቃል ስከታተል በመጽሐፉ መጨረሻ ላይ እንደ ቢብሊዮግራፊ የታካሚዎቹ አስተያየት መጽሐፉን አንብሮት ራሳቸው ታካሚዎች የሰጡትን አስተያየት እንዳሰፈርክ ሲናገሩ ሰምቻለሁ። እና ምንድን ነው የታካሚዎቹ አስተያየት? አዎ፣ ምን መሰለህ፣ እኔ እንኳን ብዙ ጊዜ የታካሚዎችን ታሪክ መጽሐፍ አይደለም አላማዬ። ያው መጽሐፉን ስታነቡ ታገኙታላችሁ። እና ያም ሆነ ይሄ ግን በእነሱ ዙሪያ ነው የተጻፈው። ያቀዶ ጥገና ምስል የሰው ልጆች ናቸው፣ በእነሱ ዙሪያ ነው። ስለዚህ እነዚህ ታካሚዎች ይህንን የህይወት አድን አስቸጋሪ ጊዜ ካለፉ በኋላ እኔ ይህንን መጽሐፍ ጽፌ ስጨርስ ሁላቸውም በየተራ እኔ ጋር ለክትትል በሚመጡበት ጊዜ ታሪካቸውን እንዲያነቡት አድርጊያለሁ። ታሪካቸውን ሲያነቡ ኦልሞስት ሁሉም አልቅሰዋል ማለት ይችላሉ። ሁሉም የተሰማቸውን ስሜት ልዩ ነበር፣ በጣም ኢሞሽናል ነበሩ። ከዛ በተጨማሪ ግን በአጋጣሚ አንዳንዶቹ እኛም የተሰማንን ስሜት መጻፍ አለብን የሚለውን ሀሳብ አመጡ። ይሄ የኔ ሀሳብ አልነበረ፣ የእነሱ ሀሳብ ነው። እኛም የተሰማንን ስሜት ብንጽፍ፣ አንድ መስመር ፊርማ ይሁን ምንም ይሁን ብቻ ብንጽፍ ደስ ይለናል ስላሉ የእነሱን ሀሳብ መጨረሻ ላይ የራሳቸውን ታሪክ ባነበሩበት ጊዜ የተሰማቸውን ስሜት ልክ እንደ ቢብሊዮግራፊ መጨረሻ ላይ የተሰማቸውን ስሜት አቅርበናል። እንግዲህ ያ ደግሞ እንደ ከህግ አንፃር እንደ ኮንሰንት ልታየው ትችላለህ፣ እንደ ቢብሊዮግራፊ ልታየው ትችላለህ። በህይወት መኖራቸው እና በእውነተኛ ታሪክ ላይ መሆኑን የሚገልጽ ነው። እንደነገርኩ ሁሉም ኢሞሽናል ናቸው። ሁሉም በከፍተኛ ሁኔታ በጣም በደስታ እና በስሜት ነው የተቀበሉት። በጣም ይማርካል ዶክተር። ሂሊንግ ቫልቭስ ኢትዮጵያ የተሰኘ የግብረሰናይ ድርጅት መስራች እንደሆኑ ያገኘሁት መረጃ ያሳያል። ይህ ድርጅት እስኪ መቼና እንዴት ተመሰረተ የሚለው ባጭሩ ያ። አዎ፣ እንግዲህ እኔ ዝቅተኛ ደረጃ ካላቸው ቤተሰብ ነው የተወለድኩት። የአጋጣሚ የሚሆን የፈጣሪ ስራ ማላቅም፣ ብቻ በትምህርቴ ጥሩ ሆኜ ዛሬ የደረስኩበት ለመድረስ ችያለሁ። በአብዛኛው ትምህርቴን ስከታተል እንደ ሀገር በተሰጠኝ የነጻ ትምህርት እድል ነው ማለት ይችላል። ከፍዬ መማር ይችላል። ወደ ህንድ ሀገርም መጨረሻ ላይ የልብ ቀዶ ጥገና ትምህርት እድል ሳገኝ ለድሀ ህዝቦች በሚሰጥ ቦታ ነው። ለድሀ ማለት መንገድ ላይ በሚለምኑ መታከም በማይችሉ የአምስተኛ ዓመት የልደት በዓላቸውን ሳያከብሩ የሚመጡ ህጻናት ብዛት ያለበት ሀገር በመሆኑ የአንደኛ ዓመት ልደት በዓላቸውን ሳያከብሩ የሚሞቱ ብዙ ህጻናት ያለበት ሀገር በመሆኑ እናቶች በወሊድ ብዙ የሚሞቱበት ሀገር በመሆኑ ብዙ ሰዎች በረሃብ የሚሞቱበት ሀገር በመሆኑ በጦርነት ብዙ ህዝብ ያሉበት ሀገር በመሆኑ በሚል ስም የድሀ ሀገር በሚል ስኮላርሽፕ የተሰጠኝ የትምህርት እድል ነው። ከዛ አስቸጋሪ ኑሮ ውስጥ ወጥቼ በሀገራችን ትልቁና ዋነኛው እውቀት ማለት በሚያስችል ደረጃ ውስብስቡን እና ብዙ ቴክኖሎጂ የሚጠይቀውን የልብ ቀዶ ጥገና መስራት ለመቻል ችያለሁ፣ ባለቤት ሆኛለሁ። ስለዚህ ተመልሼ ማገልገል ሰርቭ ማድረግ አለብኝ የሚል አስተሳሰብ አለኝ። ሁሌም
የምሰራበት ቦታ አለ የልብ ማዕከል ውስጥ ተቀጥሬ እሰራለሁ ግልጽ ነው ግን ደግሞ የትርፍ ሰዓት ለምለው በእነ ማርዳና በእነ አማን ሰዓት ከጓደኞቼ ጋር መሳቅ መጫወት ወይም ሌሎች ስራ መስራት መጽሐፍ ማንበብ በምችልበት ሰዓት ለምን የልብ ቀዶ ጥገና ለማግኘት እየጠበቁ ህይወታቸው የሚያልፉ ህጻናትን በተለይ ወጣቶችን ለመታደግ የሚያስችል እውቀቱ አለ ሪሶርሱ የሌለው ሪሶርስ ግን ለመሰብሰብ በድርጅት መልክ ቢሆን ይሻላል ብለን እንደኔ አይነት 5-6 ጓደኞች የሆነ ተሰብስበን 5 ሆነ ሂሊንግ ቫይብስ ኢትዮጵያ የተባለ ድርጅት አቋቋመ። ድርጅታችን አላማ በአመት አትሊስት 50 የሚሆኑ ከ18 ዓመት በታች በከፍተኛ ድህነት ውስጥ ያሉ በከፍተኛ ሁኔታ የልባቸው በር የተጎዳ በቶንሲል ምክንያት በሪማቲክ ሃርት ዲዚዝ ሃርት ፌለር ውስጥ ያሉ ወረፋ ሲጠብቁ ህይወታቸው የሚያልፉ ወረፋ ሲጠብቁ ስትሮክ ወረፋ ሲጠብቁ ሰውነታቸው ፓራላይዝ ከመሆን አልፎ እግራቸው እስከ መቆረጥ የሚደርሱ ታውዘንድ ፔሽንት አሉ እና ለምን አቅማችን የፈቀደውን አንድ ጠብታን ቢሆን አናጓትትም ብለን ተነስተን ይህን ድርጅት አቋቋሙ። ድርጅታችን 2 ዓመት ሆኖታል። በሀሳብ ደረጃ ስንሰበሰብ ድርጅታችንን ለመመስረት ስንጥር ስንኳትን ስንል ባለፈው አመት መስከረም ላይ ግን የመጀመሪያውን ቦርድ ሚቲንግ ካካሄድን በኋላ ኦክቶበር ላይ ባለፈው አመት 2020 ላይ ህጋዊ ፍቃድ ተሰጥቶን በኢትዮጵያ ማህበራዊና ሲቪል አገልግሎት ድርጅት ህጋዊ ፍቃድ አገኘ። ፕሮጀክት ፕሮፖዛላችን ለጤና ጥበቃ ሚኒስቴር ከገባ በኋላ ሚያዝያ ላይ ባለፈው አመት ሙሉ ለሙሉ በከፍተኛ ቅቡልነት በከፍተኛ አድናቆት እንደዚህ አይነት ፕሮጀክት ገምግመን አናውቅም በታሪክ የምንገመግመው በቃ ታወቀን ምን አይነት ፕሮጀክቶች እንደሚቀርቡ ነው። እንደዚህ አይነት እጅግ በጣም በዚህ መልክ ኮምፕሌክስ እና ኮምፕሊኬትድ የሆነ ሰርጀሪ የሚሰራ ሂማኒቴሪያን የሆነ እንትን ፕሮጀክት ቀርቦልን አያውቅም በሚል ከፍተኛ ቅቡልነት ሂሊንግ ቫልስ ኢትዮጵያ ጸደቀ። እንግዲህ ሜዋን ጀምሮ እንዳልኩ በአመት የ50 ታዳጊዎች እና በከፍተኛ ድህነት ውስጥ ያሉ ልጆች መስራት ተነስተናል። ዛሬ ላይ አንተ ኢንተርቪው ስታደርገኝ 5 ሰዎችን ሰርተን 6ኛውን ለመስራት በዝግጅት ላይ እንገኛለን። ይህንን የምናደርግበት ሪሶርስ በአብዛኛው ከውጭ ሀገር ነው የምናገኘው። ሂሊንግ ቫልስ ኢትዮጵያ በአሜሪካም ሲስተር ካምፓኒ ለማቋቋም ችለናል። እዛ ባሉት ጓደኞቻችን አማካኝነት ዛሬ ላይ የሲስተር ካምፓኒ አለ። አብዛኛው የእርዳታም ጎፈንድሚ ምንም እያቋቋመ እየተሰበሰበ ገንዘቡ የሚመጣው ከዛ ነው። እዚህ ሀገር ብዙ ጊዜ የልብ ቀዶ ጥገና ለመስራት የሚያስችል እርዳታ ማግኘት ከባድ ነው፣ ያው ውድም ስለሆነ ገንዘቡ ነው። ነገር ግን እዛ ትርጉም ያለው ነገር ትንሽ ላይ አንድ ሰው ህይወት የሚቀይር ገንዘብ ታገኛለህ እዛ እርዳታው ሲሰበሰብ ነው። እንግዲህ በዚህ መንገድ በትርፍ ጊዜያችን ይህንን ስራ ለመስራት እየሞከርን ነው። ከፈጣሪ ጋር በሚቀጥለው ሳምንት 6ኛውን የሂሊንግ ቫልስ ኢትዮጵያ ህይወት አድን የልብ ቀዶ ጥገና እንሰራለን። ሂሊንግ ቫልስ ኢትዮጵያ እንዴት እንደተመሰረተ ደግሞ አላማው እና እንዴት እንደተጀመረ በመጽሐፌ ላይ የልብ ቀዶ ጥገና ማስታወሻ የሚለው ስታነቡ የመጨረሻው 3 ቻፕተሮች እንዴት እንደተጸነሰ፣ ሂሊንግ ቫልስ እንዴት እንደተወለደ፣ ባጋጠሙን የኑሮ ፈተናዎች ትረዱታላችሁ መጽሐፉን ከስታወስታል። እጅግ በጣም ደስ ይላል። እንግዲህ እጅግ በጣም እንደ ባህር ከሚሰፋ ታሪኮች ላይ ነው እያቋደሱ ያሉት እና ሙሉ ታሪኩን ደግሞ እንግዲህ በልብ ጠጋኝ ማስታወሻ ላይ ሰፍሮ ይገኛል። ይህም በማንበብ እናንተን እውቀቱን ማግኘት ትችላላችሁ ማለት ነው። እስኪ ወደ ልጆቹ የትምህርት እንምጣና ማርዳና አማን ቦሌ ቅርንጫፍ ተማሪዎቻችን ናቸው። እርስዎ ካሉት ሰዓት ላይ ቀንሰው እንዴት ነው ከልጆቹ ጋር የልጆቹን የትምህርት ሁኔታ የሚከታተሉት? ከእነሱ ውስጥ ጋር እንዴት ነው የሚያሳልፉት? አዎ እንግዲህ ብዙ ጊዜ አንዳንድ የሚቀልላቸው ቀልዶች አሉ። ገና ሰዎቹ ራሱ ይገርማቸው እንዴት ብለህ ግን የመጽሐፍ ጻፍ ከዚህ ሁሉ የኑሮ ግርግር በኋላ እንዴት ጻፍ ይሆናል? ይሄ
ጓደኞች ወይም ስራ ባልደረቦች ምናምን ብቻ ሳይሆን ኢቭን ባለቤቴም ቤትም ሁሉ ይገርሙባኝ። መቼ ነው ግን ጻፍኩ? አንዱን ጻፍ አንዱን ታሪክ ስጽፍ ነው እኔ ማስታውሰው። ከዛ በኋላ መቼ ነው ጻፍኩ? የት ነው ጻፍኩ ይሉኛልና ዞሮ ዞሮ እንደተባለው ከነ አማን ከነ ማርዳ ከነ ስዩ የምሰርቀው ጊዜ ነው መጻፍ የሆነው እና የነሱን ጊዜ ላይ ተሻማው ስለዚህ ለመናገር ከነሱ ጋር ማሳለፈው ጊዜ ግን በጣም በህይወቴ ትልቅ ጣምና ትፍጥና ያለው ጊዜ ከነሱ ጋር ማሳለፈው ጊዜ ነው። ማርዳ አማንና ስዩ ያው የምኖረው ለነሱ ነው። በጣም እንደምወዳቸው ያውቃሉ። ጠዋት ጠዋት ተቻለኝ አቅም በጣም የተለየ ነገር ካልተፈጠረ በስተቀር ወደ ስራ ሲሄድ እኔ ነኝ ትምህርት ቤት የማደርሳቸው። የማታው ግን በፍጹም አልችልም። ስለዚህ ያው አንዳንድ የመታለፊ አጋጣሚዎች ሳገኝ ግን ያው እጠቀምበታለሁ። ከዛ ውጪ ከእነሱ ጋር ሙሉ ጊዜ ማሳለፈው እሑድ ቀን። እሑድ ቀን የእነሱ ነው ሙሉ ለሙሉ። በተቻለኝ አቅም ሰርጀሪ እንዳይኖር እሞክራለሁ፣ ግን አንዳንዴ የሚኖርበት ቀን አለ። ስለዚህ ሰርጀሪ ሲኖረኝ ያው ቅር እያላቸው ቢሆን እንለያያለን። ብዙ ጊዜ ከስራ ድረሼ ስገባ ያው እነሱም ደግማቸው ስለሚጠብቁኝ ምናልባት ማክሲም የምችለው ስቶሪ ማንበብ ነው። የሚነበቡ ስቶሪዎች ለማንበብ ሞክራለሁ። እኔ ሳነብላቸው ደስ ይላቸው፣ ሌላ ሰው ሲያነብላቸው ብዙም ኢንተረስትድ አይደሉም እና ስቶሪ ሲኖር እኔ እንዳነብላቸው ይፈልጋሉ። አንዳንዴ ደግሞ እንደኔ ለማንበብም ሲሞክሩ ያሉ፣ በተለይ ማርዳውም ግሬድ ዋንም ስለሆነች ለማንበብ ጥረት እያደረገች ነው። አይ ቲንክ የኔ ሚዩት ጫና እያሳደረባት ነው መሰለኝ። አሁን ሐኪም መሆን እፈልጋለሁ እያለች እንደዛ እያለች ነው። እና እንግዲህ ያው ይህን ይመስላል ከልጆቼ ጋር ማሳለፈው ጊዜ። ያው ልጆቹ ራሱ በኩራት የሚናገሩት ነገር ይመስለኛል። አባቴ እኮ የብዙዎችን ልብ የሚጠግን ዶክተር ነው ብለው በኩራት የሚናገሩት። እነሱም ደግሞ የእርሱን አርአያ ተከትለው ለሀገራችን ጠቃሚ ዜጋ እንዲሆኑ ነው የምመኘው። ወደ ቀጣይ ጥያቄ ሳልፍ፣ እንግዲህ በትምህርት ገበታ ላይ ተሰማርተው የሚገኙ በጣም በርካታ ተማሪዎች አሉን። እነርሱ የሕክምና ባለሙያ መሆንም ይፈልጉ አሉ። ሀገራችን ላይ በሆነ መልኩ በተሰማሩበት የሙያ መስክ አንድ ነገር ማበረከት የሚፈልጉ ተማሪዎች አሉ እና ለእንደዚህ አይነት ተማሪዎች ምንድን ነው የእርስዎ ምክር? ተማሪዎቻችን ደግሞ ነገ ሀገሪቱን የሚጠቅሙ ዜጎች እንዲሆኑ ከማስቻል አንጻር ከወላጆች ከመምህራን ምን ይጠበቃሉ ያስባሉ? አዎ እንግዲህ እኔ ያለፍኩበት ህይወት ወደኋላ ዞር ብዬ ሳየው ዋናው ቁም ነገር እንግዲህ ለትምህርት ሊሆን ይችላል፣ ለስፖርት ሊሆን ይችላል፣ ኮሚትመንት ነው። እኔ ያለፍኩበት የመጀመሪያዎቹ የሃይስኩልና የኮሌጅ ህይወቶች ስታስባቸው የተቻለ አቅም ከሱስ የነጻ በስፖርት የታነጸ ለቤተሰቡ ልዩ ቦታ የሚሰጥ ከዛ በመቀጠል ደግሞ ለምትማረው ትምህርት ሙሉ ጊዜ ይህን የምትሰጥ መሆን አለብ። ከሁሉም ባሻገር ግን ቤተሰቡን የሚያከብርና ከዛም ባሻገር ለሀገር ትልቅ ነገር ለማበርከት የሚል መሆን ይገባል። ና ይህ የሚሆነው ግን ጤናማ ዜጋ ስንሆኑ፣ ጤናማ ዜጋ ለመሆኑ ደግሞ ከየትኛውም ሱስ ነጻ ሆነ ለተሰማራንበት ሙያ ሙሉ ጊዜያችንን ትኩረት ሰጥተን ስንንቀሳቀስ ነው። ስለዚህ ከሁሉም ባሻገር ጤነኛ መሆን አለብን። ጤናማ ለመሆን ደግሞ እንዳልኩ ከቤተሰባችን ጋር የሚኖረን ግንኙነት ጤናማ መሆን አለበት። ከማንኛውም ሱስ ነፃ ሆነን መኖር አለብን። ከዛ በመቀጠል ደግሞ የምናስበው ዓላማን ለማግኘት ወይም እዛ ጫፍ ላይ ለመድረስ ረጅም ጉዞ ስለሚጠይቅ ጽናት ከፍተኛ ጽናት ይጠይቃል። ለምናስበው ትልቅ ዓላማ ፈተናዎች ይኖራሉ ሁልጊዜ። ነገር ግን በጽናት በቁርጠኝነት እነዚህም ባህሪዎች ተላብሰን ከሄድን ቤተሰባችን ጋር ጥሩ ግንኙነት ኖሮን ከሶስት የነሳ ኑሮ ኖሮን ለዓላማችን ቁርጠኛ ከሆነ ለቤተሰብም ለሀገር የምንተርፍ ዜጋ መሆን እንችላለን ብዬ አስባለሁ። እጅግ በጣም ደስ ይላል ዶክተር። እንግዲህ የመጨረሻ ጥያቄ፣ ብዙ ነገሮች ሀሳብ ተለዋውጠናል፣ እንደው ቀረ የሚሉት ለስንብት
መልእክት ካለው ትልካለህ? እንግዲህ ያው ቀረሚ ባሮ መልእክት የሀገራችን ሁኔታ ይመስለኛል። እንግዲህ ያው ምንም አቅም የለንም እና ፈጣሪ ጥሩ ነገር ያምጣልን ብለን እንመኛለን። ለሀገራችን ሰላም እመኛለሁ። ሁላችን የምንስቅበት የምንደሰትበት ሀገር ያምጣልን ነው የምለው እና አሁን ያለው ሁኔታ ተቀይሮ በሰላም በደስታ የምንኖርበት ሀገር ቢሰጠን ደስ ይለኛል። እጅግ በጣም ደስ ይላል። ዶክተር ፈቃደ አግዋር በኢትዮጵያ ከፍተኛ የልብ ሐኪም ፈቃደኛ ሆነው እዚህ ድረስ መጥተው እንግዲህ ይህን የመሰለ ቆይታ አብረን ስላደረግን በበኩሌ በጣም ደስ ብሎኛል። በራሴና በዝግጅት ክፍሉ ስም ከልብ አድርጌ አመሰግናለሁ። ክቡራትና ክቡራን የእንግዳ ሰዓታችን የተከታተላችሁትን ይመስላል። በቆይታችን እንግዲህ ከዶክተር ፈቃደ ጋር እጅግ በጣም ደስ የሚሉ ነገሮችን ተጫወተናል። ብዙ ቁም ነገር እንደቀሰማችሁ ተስፋ እናደርጋለን። ሀገራችን እንደዚህ አይነት ስኬታማ ሰዎችን እያፈራች ስለሆነ እኛም በጣም ደስ ይላል። እናንተም እንግዲህ ከዚህ ህይወት ልምድ ቀስማችሁ ወደፊት ለሀገራችሁ የምትጠቅሙ ዜጎች እንድትሆኑ ልባዊ ምኞቴ ነው። የዛሬን ጨርሰናል። በቀጣዩ ሳምንት ከሌላ እንግዳ ጋር ዳግም እንገናኛለን። በእምነት ዘነበነኝ ጤና ይስጥልኝ።